ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የአስረኛ ክፍል የሂሳብ ትምህርት ነው። የመጀመሪያ ዩኒት 1 ሪሌሽንስ ኤንድ ፈንክሽንስ ጀምረናል። ዛሬ ያለነው ሌሰን 6 ስድስተኛ ሌሰን ነው። we will do exercises on different types of relations ማለት ነው። ስለዚህ ኤክሰርሳይዝ እንቀጥላለን። ግራፍ ኦፍ ሪሌሽን ባለፈው ተምራችኋል። ስለዚህ ያንኑ በተመለከተ የተለያዩ ጥያቄዎችን ለዛሬ እንሰራለን ማለት ነው። ስለዚህ ቀጥታ ወደ ጥያቄዎቹ ልሂድ። Okay, for each of the following relations sketch the graph and determine the domain and range ነው። እንግዲህ ግራፍ እንዴት እንደሚሰራ ባለፈው ስቴፖችን አይተናል። ስለዚህ እነዛን ስቴፖች ተከትለን ግራፋችን እንሰራለን ማለት ነው። ሶ የመጀመሪያው A ምንድነው የሚለው y is less than negative x plus 7 ነው የሚለው። መጀመሪያ border line y is equal to negative x plus 7። ስለዚህ ከዚህ በኋላ ምንድነው we have to prepare table of values። አሁን እንደ በፊቱ 5-6 ፖይንቶች መውሰድ አይጠበቅብንም። 2 ፖይንቶች ላይኑን ዲተርሚን ያደርጋሉ። especially x intercept and y intercept. ብንወስድ we can draw the graph of the given line through the x and y intercepts ማለት ነው። ስለዚህ እነዚያኑ እንፈልግ። እሺ፣ ስለዚህ x intercepትን ለማግኘት y ን 0 ማድረግ ነው። ስለዚህ 0 is equal to negative x plus 7 ይመጣል። and this implies x ን ወደ ኋላ ወሰዷት ወደ ቀኝ x is equal to 7 ይመጣል። ስለዚህ x intercepትን አገኘን ማለት ነው። y intercept ለማግኘት x must be 0። ስለዚህ y is equal to negative of x 0 ነው ማለት ነው plus 7 ይመጣል። and this implies that y is equal to 7 ነው። ይሄን በፖይንት ሲገልጹት ምን ማለት ነው? x 7 ሲሆን y 0 ማለት ነው። ምክንያቱም y 0 አድርገናል። ስለዚህ when x is 7 y 0። እዚህ when x is 0 y 7። ስለዚህ በእነዚህ በሁለቱ ፖይንቶች አማካይነት we can determine the line። እና ላይኑ ምን አይነት ላይን ነው? broken line። እዚህ ጋር broken line ነው። broken line መሆን አለበት። ለምን? less than ስለሆነ equal to አይጨምርም። እኩል የሆኑበትን ፓርት ስለማይጨምር ነው። ስለዚህ the line must be broken line። አሁን ብዙ ኢንፎርሜሽኖችን አግኝተናል፣ ፖይንቶችን ወስደናል። ላይኑን ለመስራት ላይኑ broken line ነው። ስለዚህ ነምበር ፕሌናችንን አዘጋጅተን መስራት ነው ማለት ነው። እሺ፣ ስለዚህ እዚህ ነምበር ፕሌን ላይ እነዛ የተሰጡ ፖይንቶችን x intercept እና y intercepትን ማስቀመጥ ነው። መጀመሪያ x intercept 7 ነው። ማለትም when x is 7 y 0 በ6 እና በ8 መካከል እቺ ላይ ምልክት አደርጋለሁ። እንደገና y interceptም 7 ነው። when x is 0 y 7 ማለት ነው። ስለዚህ እቺኛዋ ፖይንት ማለት ናት። አሁን በ6 እና በ8 መካከል በሁለት ኢንተርቫል ነው። ምክንያቱም እስከ 7 ስለሄደብኝ ነው እንዳይረዝም ብዬ ነው። ስለዚህ በዚህ አይነት ምን አይነት ላይን ነው? ብሮከን ላይን እንሰራለን። እነዚህን በማገናኘት ማለት ነው። እንግዲህ ላይናችን ይሄ ነው። y is equal to negative x plus 7 ነው። ይሄ ቦርደር ላይን ነው። ይሄ ቦርደር less than እና greater than ፓርቱን የሚለይልን ነው። ሁለት ሳይዶች ነው። ወይ ወደዚህ ይሆናል ወይ ወደዚህ ይሆናል። ስለዚህ ሪሌሽናችን ማን ነው? y is less than negative x plus 7 ነው። እስቲ በዚህ ጫመቼ ናት በ00 ከታች ባለችው ብዙ ጊዜ less than ከሆነ ከታች ነው። ከታች ባለችው ቴስት እናደርግ። ቴስት by 00 the origin ማለት ነው። ስለዚህ y 0 ነው xም 0 ነው። ስለዚህ 0 is less than negative 0 plus 7 ነው የሚለው 0 is less than 7 ይመጣል። ይሄ ትሩ ነው። ስለዚህ ግራፉን አወቅ ነው። 0 ያለችው ከላይኑ ወደ ታች ነው። ወደ ታች ያለውን ሼድ እናደርጋለን ማለት ነው። so the graph is below this line. the graph of the relation are every point below this line satisfies this relation. ይሄው እንደምታዩት ወደ ታች ከላይኑ በታች ያለው ማንኛውም ፖይንት ይሄንን ትሩ ያደርገዋል ማለት ነው። እያንዳንዷ ፖይንት ሁለት ኮኦርዲኔቶች አሏት፣ x ኮኦርዲኔት y ኮኦርዲኔት። ስለዚህ እነዛ y በy x እና x በማስገባት ወደ ታች ያሉ ፖይንቶች በሙሉ ትሩ ያደርጉታል። ለዚህ ነው this is our graph R ብለን the graph of the relation R ብለን
የምንወስደው ነው። ስለዚህ ያንደኛ ነው። ዶሜንና ሬንጁ ለእንደዚህ አይነት ግራፎች ተመልከቱ። ከላይና ከታች የሚገድበው የለም። y all real number ነው፣ ሬንጅ ነው። ከግራና ከቀኝም የሚገድበው ነገር የለም። ስለዚህ ለምክንያቱም እየሰፋ ይመጣል፣ ይሄም ወደዚህ እየሰፋ ይመጣል። ስለዚህ ወደ በኤክስ አክሲስ የሚገድበው የለም፣ በዋይ አክሲስ የሚገድበው የለም። ስለዚህ ዶሜን is the set of all real numbers x such that x is element of R, all real number ማለት ነው። the set of all real numbers. rangeም እንደዚሁ range of R is equal to all y such that y is also an element of real number. ለምንድን ነው እንደዚህ የሚሆነው? ምክንያቱም ተመልከቱ፣ ይሄ ወደ ላይ ይወጣል፣ real number ፖዚቲቭ ቫልዩ ነው፣ ይሄም ወደ ላይ ይወጣል። ስለዚህ ላይ ያለው y ቫልዩ ወደ ግራ ስንሄድ ሪጅን ውስጥ ይገባልናል። ወደዚህም እንደዚሁ ወደ ታች ያለው y ቫልዩ ሪጅን ውስጥ ነው ያለው። x ቫልዩም እንደዚሁ ወደ ቀኝ ያለው የፈለጋችሁትን ሂዱ፣ ወደ ታች ስትወርዱ ሪጅን ውስጥ ይገባል። ለዚህ ነው ግራፋችን ይሄን ይመስላል። ወደሚቀጥለው ቢ ደግሞ 2x minus 3y plus 6 is greater than or equal to 0 ነው የሚለው። ይሄ በተሰጠው ፎርማት አይደለም የተሰጠው። y is less than, y is greater than, y is less than or equal to, y is greater than or equal to በሚለው አይደለም የተሰጠው። ስለዚህ ምን እናደርጋለን? we have to solve for y. solve for y ለy solve ታደርጋላችሁ ማለት ነው። ስለዚህ እዚህ -3yን በግራ በኩል አስቀርተን 3y is greater than or equal to 2xን ወደ ቀኝ ሰዱት -2x ይመጣል፣ በኦፖዚቱ ነው። እዚህም -6 ይመጣል። ተመልከቱ። yን ከግራ በኩል አደረግነው። ስለዚህ y የሚል ማግኘት አለብን። divide by -3y over -3 እና -2x over -3 ፕላስ አድርገን -6 over -3 እናድርገው። ስለዚህ ላሳይኑ አውቶማቲካሊ ይቀይራል። ለምን? በኔጌቲቭ ስላካፈል ነው። ስለዚህ y is less than or equal to የፖዚቲቭ 2 over 3 x ይመጣል፣ እዚህ ፕላስ 2 ይመጣል። ስለዚህ ቀይረናል። y is less than or equal to 2 over 3x plus 2 በተሰጠን ፎርማት አማካይነት ሰርተናል። ከዚህ በኋላ ምንድነው የምንፈልገው? ቴብል ኦፍ ቫልዩስ ነው። ቴብል ኦፍ ቫልዩስ ለማዘጋጀት ምንድነው የምንጠቀመው? x ኢንተርሰፕት እና y ኢንተርሰፕት እንጠቀም። ስለዚህ x ኢንተርሰፕት y ኢንተርሰፕት ብለን እንሂድ። ከዛ በፊት ቦርደር ላይኑ y is equal to 2 over 3x plus 2 ነው። ለዛ ነው x ኢንተርሰፕት እና y ኢንተርሰፕት የምንፈልገው። እሺ x ኢንተርሰፕትን ለማግኘት y 0 ማድረግ ነው። ስለዚህ እዚህ ውስጥ y 0 ስናደርገው 0 is equal to 2 over 3x plus 2 ነው። ለx ሶልቭ አድርጉት። ስለዚህ 2 over 3x is equal to -2 ይመጣል። this implies that x is equal to እዚህ ጋር -2 ነው። -2 times 3 over 2 ስለዚህ x is equal to -3 ይመጣል። በፖይንት ስገልጹት when x is -3 y is 0 ያ ማለት ነው x ኢንተርሰፕት። ሁለተኛ y ኢንተርሰፕት ለማግኘት x must be 0 y is equal to 2 over 3 times 0 plus 2 ነው። y ኢንተርሰፕት እንኳን እዚህ ዳይሬክት ነው። b is equal to y ኢንተርሰፕት ነው። ምናልባት ሰባተኛ ክፍል ላይ የምታውቁት ይመስለኛል። so the number b and this is equal to 2 ይመጣል። በፖይንት ስገልጹት when x is 0 y is 2 ነው። እነዚህን በመጠቀም ግራፋችንን እንሰራለን። ግራፉን በሚቀጥለው ሶሊድ ላይን ነው። ላይኑ ለምንድን ነው ሶሊድ ላይን የሆነው? or equal to ስለዚህ የላይኑ ፓርት ራሱ የግራፉ አካል ስለሆነ ላይኑ ላይ ኢኳል ስለሆነ ስለዚህ ያን የግራፉ አካል ስለሆነ the line is solid line። አሁን በሚቀጥለው ፔጅ ግራፉን እንስከው። አሁን እንደምታዩት ነምበር ፕሌናችንን እናዘጋጅተናል። ስለዚህ እነዛን ፖይንቶች እዚህ ላይ ማስቀመጥና ሶሊድ ላይን መስራት ነው። ላይን ነው ቦርደር ላይን። እሺ ቦርደር ላይናችን ሰርተናል። አንደኛው x ኢንተርሰፕት -3 0 ነው። በኔጌቲቭ x ኢኳል ቱ -3 ላይ ያልፋል። y ኢንተርሰፕት 0 2 ነው። ስለዚህ y ኢኳል ቱ 2 ላይ ያልፋል። ይሄ ሶሊድ ላይን ነው because the points on this line part becomes the parts of the relation። ስለዚህ ሪሌሽኑ አካል ነው። አሁን ወዴት ነው? ወደ ላይ ነው ወይስ ወደ ታች? ሌዛን ከሆነ ብዙ ጊዜ below the line ነው። ስለዚህ 0 0 ቴስት እናድርግ። አመች የሆነች ፖይንት ነው የምንወስደው። ቴስት ባይ 0 0 በዚህ ፖይንት ቴስት እናድርግና እዚህ ውስጥ ኢንሰርት እናድርግ። y is 0 is less than or equal to 2 times 2 over 3 times 0 plus 2
ስለዚህ ይሄ 0 ነው 0 is less than or equal to 0 plus 2 ስለዚህ 0 is less than or equal to 2 ይሄ true ነው ስለዚህ true ስለሆነ ወደ ታች ያለውን ቼክ እናደርጋለን because this point 0 is below the line ስለዚህ ወደ ታች ያለው true ካደረገ ማንኛውም ፖይንት ወደ ታች ያለው x እና y ኮኦርዲኔት ይሄንን የግድ true ማድረግ አለበት ስለዚህ ሼድ የምናደርገው ወደ ታች ያለውን ይሆናል ሼድ ላድርግላችሁ እሺ እንግዲህ ተማሪዎች ይሄንን ወደ ታች ያለውን ሼድ ያደረግንበት ምክንያት ያው ገልጬላችኋለሁ ስለዚህ ግራፋችን the graph of the relation r ይሄ ይሆናል ነው below this line the border line y is equal to 2 over 3x plus 3 ላይኑን solid line ያደረግንበት ምክንያቱም ያው ገልጬላችኋለሁ because the line is part of the relation or equal የሚል ስላለበት ማለት ነው ስለዚህ ዶሜናችን ምንድነው ነው ለእንደዚህ አይነት ነገሮች ዶሜናችን ተመልከቱ x ኮኦርዲኔት ወደ ግራም ብትሄዱ ወደ ቀኝም ብትሄዱ ምንም የሚገድበው የለም ምክንያቱም ይሄ ወደዚህ ይሰፋል ይሄም ወደዚህ ይሰፋል ስለዚህ the domain becomes all real number x ማለት ነው such that x is an element of real numbers ብላችሁ ማስቀመጥ ነው ለምን ገደብ የለውም to the right any value of x እዚህ ግራፍ ውስጥ ይገባል ወደ ግራም እንደዚሁ የy ቫልዩም እንደዚሁ ይሄ ላይን ወደ ላይ ይወጣል ወደ ታችም ይወርዳል ስለዚህ y ቫልዩ የሚገድበው ነገር የለም range is also all value all real number ብላችሁ ትመልሳላችሁ ማለት ነው ቀደም ብላችሁ እንዳያችሁት ስለዚህ range is equal to the set of all y's such that y is an element of all real number ብላችሁ ትመልሳላችሁ ኦኬ እንግዲህ አንድ ሌላ ጥያቄ እንስራ ኦኬ ሁለተኛው ጥያቄ sketch the graph and determine the domain and range of r is the set of all ordered pairs xy such that y is less than negative x minus 2 and y is less than or equal to negative 2 ነው ይሄ ለየት ያለ ሪሌሽን ነው ሁለት ነው የተሰጣቸው ሁለቱንም at the same time ሊያሟላ የሚችል ሪጅን ነው ግራፉ ሊሆን የሚችለው ስለዚህ ሶሉሽኑ ሊሆን የሚችለው በመጀመሪያ የሁለቱንም ቦርደር ላይንስ እንሰራለን ማለት ነው ስለዚህ ቦርደር ላይኖቹ ምን አይነት እንደሆኑ ዲተርሚን እናደርግ ስለዚህ ቦርደር ላይናችን ማን ሆነ y is equal to negative x minus 2 እና y is equal to negative 2 ነው y is equal to negative x minus 2 must be broken line why because the relation is y is less than negative x minus 2 የሚል ስለሆነ ነው ስለዚህ ቦርደር ላይናችን y is equal to negative x minus 2 ነው እና y is equal to negative 2 ነው ይሄኛው ብሮክን ላይን ነው ለምን less than ስለሚል ይሄ ደግሞ or equal to ስለሚጨምር solid line ነው ይሄን ከተረዳን x intercept እና y intercept በተለመደው መንገድ እንሂድ when x is 0 y value ምን ይመጣል negative 2 ነው ምክንያቱም 0 minus 2 ይመጣል negative 2 ነው እቺ አንድ ፖይንት ናት ይሄ ምን ይባላል y intercept ይባላል x 0 ካደረገን እንደገና when y is 0 y 0 ቢሆን እዚህ x ን ወደዚህ ማምጣት ነው x equal to negative 2 ይመጣል ምክንያቱም x negative of negative 2 positive 2 ነው plus minus 2 0 ይመጣል y becomes 0 እነዚህ ሁለት ፖይንቶች ላይኑን ዲተርሚን ያደርጉታል ስለዚህ በእነዚህ ሁለት ፖይንቶች አማካኝነት ላይኑን እንሰራለን ሁለተኛ y is equal to negative 2 any x can be chosen ምክንያቱም ለማንኛውም x value ለምሳሌ x 2 ቢሆን y negative 2 ነው x negative 2 ቢሆን y negative ስለዚህ the value of y is unchanged for any x y is negative 2 ነው ስለዚህ በዚህ አማካኝነት ግራፋችንን እንሰራለን ሁለቱንም ላይኖች እንሰራለን ማለት ነው እሺ ቦርደር ላይኖችን እዚህ አስቀምጠናል ይሄኛው ብሮክን ላይን ነው ለምን ሌዛን ነው ኮምፕሊትሊ ሌዛን ስለሆነ ይሄኛው ደግሞ ሶሊድ ላይን ነው y is equal to negative 2 የሚለው ይሄ ላይን ሶሊድ ላይን ነው ይሄ y is less than or equal to negative 2 below the line ነው ወደ ታች ነው ባክታቻ እናሳየው የጋራ ስለምንወስድ ይሄኛው ደግሞ ምንድነው ለኛውም ሌዛን ነው እንደዚሁ ወደ ታች ነው ባክታቻ ነው ስለዚህ ሁለቱን ሊያሟላ የሚችል ሪጅን የትኛው ነው ከዚህ ላይን በታች ከዚህኛውም ላይን በታች ሊያሟላ የሚችለው ሼድድ ፓርት ይሄ ብቻ ነው እዚህ ያለው ፓርት ነው ስለዚህ ግራፋችን እዚህ ያለው በዚህ ላይንና በዚህ መካከል ያለው ግራፋችን እዚህ ይሆናል ነው እዚህ ላይ ዶሜናችን ማን ይሆናል ነው domain becomes the set of all real numbers ለምን
ለምንድነው ኦል ሪል ነምበርስ የሚለው? ኤክስን በቀኝም ቢሆን በግራ የሚገድበው የለም፣ ያቆመው ነገር የለም። ሬንጅ እንደምታዩት y is less than or equal to ኔጌቲቭ ይሆናል ማለት ነው። እሺ አሁን ደግሞ ወደ ቀጣዩ ጥያቄ እንሂድ። እሺ ሌላው ለየት ያለ ጥያቄ ነው። from the graph of the relation represented by the shaded region እዚች ላይ ኮማ አለች specify the relation and determine its domain and range ነው። ያው shaded region ያው እዚህ ላይ እንደምታዩት አለ ግራፍ እዚህ ያለ y axis ነው፣ ይሄ x axis ነው። ላይን l ብየዋለሁ። ይሄ ላይን it passes through x equal to 2 clearly a vertical line ነው። ስለዚህ equation of line L vertical line ነው። ስለዚህ solution የመጀመሪያ የvertical ላይኖቹን border ላይኖቹ ይሄኛው ላይን vertical line እና ይሄ ላይን M ብዬ የሰየምኩት border lines ናቸው። የነዚህ equation የግድ ያስፈልገናል to determine the graph of this relation። ስለዚህ L equation of line L ነው መጀመሪያ equation of line L ይሄንን ስናወጥ x is equal to 2 ነው vertical line ስለሆነ። ስለዚህ ከዚህ ከx is equal to 2 በቀኝ በኩል ስላለ shaded region x is greater than or equal to 2 ምክንያቱም ላይኑ solid line ነው። solid line ከሆነ the line is part of the graph። ስለዚህ x is greater than or equal to 2 መሆኑን እናውቃለን ነው for the shaded region። ስለዚህ because it is to the right ስለሆነ ቀጥሎ to the right ደግሞ x ከሁለት በላይ ነው። ስለዚህ ያንን ነው ቀጥሎ ማንን ነው የምናየው? ይሄንን ላይን ነው። ይሄ ላይን ደግሞ በማንና በማልቷል through x equal to -1 and y is equal to +1 በእነዚህ በሁለቱ ፖይንቶች አልፏል። ስለዚህ እቺኛው ፖይንት በፖይንት እንገልጻት when x is 0 y is 1 ማለት ነው። እቺኛዋን በፖይንት እንገልጻት when x is -1 y is 0 ማለት ነው። ስለዚህ በእነዚህ የሚያልፍ ላይን ነው። ስለዚህ ላይን m pass through እንግዲህ 9ኛ ክፍል የተማራችሁትን ማስታወስ ነው ወይም 8ኛ ክፍልም አለ equation of a line through two given points x1 y1 and x2 y2 and any arbitrary point different from one of them ምንድነው የሚል ነው የምታውቁት y minus y1 over x minus x1 is equal to slope y2 minus y1 over x2 minus x1 ይሄንን እንግዲህ እዚህ ከፈለጋችሁ x1 y1 በሉት እነዚህን ፖይንቶች ይሄ ደግሞ x2 y2 በሉት። ስለዚህ እንግዲህ y minus y1 ማለት እንግዲህ ተመልከቱ y minus 1 over x minus x1 is 0 over x መሆኑ ምክንያቱም x minus 0 ያው is equal to slope y2 minus y1 ስለዚህ 0 minus 1 ማለት ነው over x2 minus x1 -1 minus 0 ማለት ነው። ይሄ ምን ይመጣል? -1 over -1 ይመጣል which is equal to 1። ስለዚህ ምን መጣ? y minus 1 over x is equal to 1። አሁን ክሪስ ክሮስ ስታደርጉት ይሄ y minus 1 is equal to x ይመጣል። ይሄ ማለት this implies that y minus x is equal to 1 y is equal to x plus 1 ይመጣል ማለት ነው። አያችሁ ኢኩዌሽኑ። ስለዚህ ቦርደር ላይኖቹን አገኘናቸው። አንደኛ x equal to 2 ነው። ሁለተኛ y is equal to x plus 1። ስለዚህ ከx plus 1 ይሄ y is equal to x plus 1 ሆነ ማለት ነው። ይሄ ላይ y is equal to x plus 1 ይሄኛው ላይን ደግሞ x equal to 2 ሆነ። ስለዚህ ሼድድ ፓርቱ ከዚህ ላይን ወደ ቀኝ ነው፣ ከዚህኛው ላይን ደግሞ አባብ እንግዲህ ግሬተር ዛን መሆን ነው፣ ወደ ቀኝም ግሬተር ዛን መሆን ነው። ስለዚህ ሪሌሽኑን ቅድም ባሳየኋችሁ መሰረት አባብ ዘ ላይን x plus 1 ስለሆነ y is greater than or equal to x plus 1 ነው and to the right of the vertical line x equal to ስለሆነ x is greater than or equal to 2 ነው። ስለዚህ ይሄንን በኤንድ አያይዘን ሪሌሽኑን ዲተርሚን አደረግን ነው። ስለዚህ the region represented by the graph given has relation of this form ማለት ይሄንን ይሆናል ማለት ነው። እንግዲህ ዶሜን እና ሬንጅ ነው የሚቀረው። ዶሜን እና ሬንጁ ምን ይመስላል? ወደ ኋላ እንመለስና ግራፉን እንየው። ይችን ፖይንት ታስፈልገናለች ተማሪዎች ዶሜን እና ሬንጅ ለማግኘት the intersection of the vertical line L and this slanted line M ማለት ነው። ይችኛዋ x equal to 2 ናት። ስለዚህ x ዋጋ ሊለወጥ አይችልም። x equal to 2 ከሆነ x ን ሁለት እዚህ ውስጥ ብታስገቡት y is equal to 3 ይመጣል።
ይቺ ፖይንት x = 2 and y = 3 ትሆናለች ማለት ነው። እዚህ ጋር 2 አለ፣ እዚህ ጋር 3 አለ። ይቺ ፖይንት እንግዲህ 2 3 ሆና አገኘናት ማለት ነው። ስለዚህ ኢንተርሴክሽኑ እስካገኘን ድረስ የy ቫልዩ ተገድቧል። ተመልከቱ፣ ከዚህ በታች አያልፍም። የy ቫልዩ ከዚህ በላይ ነው። ስለዚህ y > 3 is the range። ዶሜናችን ደግሞ ወደዚህ ኢንዴፊኒትሊ ይቀጥላል to the right። ከዚህ ከx = 2 በታች የለም። ዶሜናችን ደግሞ x > 2። ስለዚህ ዶሜንና ሬንጁ ከዚህ ከግራፉ ነው የምናነበው። ይቺ ኢንተርሴክሽን ፖይንት ነው። ይቺን ፖይንት ካገኘን ሁለቱም ሶሊድ ላይን ናቸው። ስለዚህ እዚች ላይ ያሉ ፖይንቶች ሪሌሽኑ ያሟላሉ ማለት ነው። ስለዚህ x > 2 is a domain and y > 3 is the range። ስለዚህ የጻፍኩላችሁ ይሄ ነው። just to determine the domain find the intersection point of the lines L and M ነው። ላይኖቹን አይታችኋል። ያቺ ፖይንት ደግሞ 2 3 መሆኗን አሳይቻችኋለሁ። hence for the shaded region R domain is all x such that x > 2 ለምን ከቨርቲካል ላይኑ በቀኝ በኩል ስለሆነ and the range is all y such that y > 3 ምክንያቱም ሼድድ ፓርቱ ከy = 3 በላይ ስለሆነ። ስለዚህ ዶሜን እና ሬንጅን ፈለግን፣ ሶሉሽኑን ጨረስን ማለት ነው። እንግዲህ ተማሪዎች ስለ ሪሌሽን እዚህ ላይ እናበቃለን። የተለያዩ ኤክሰርሳይሶችን መስራት ይጠበቅባቸዋል። በሚቀጥለው ክፍለ ጊዜ ወይም ከሚቀጥለው ሌሰን ፈንክሽንስ እንጀምራለን። እስከዛው ቻው። ነገር ግን ሼር፣ ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ አደራ እላለሁ። አስተያየታችሁንም እንደዚሁ ኮሜንት በሚለው ላይ መስጠት ትችላላችሁ። ቻው። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ